ዘጸአት መጽሐፍ ምዕራፍ 33 ቁጥር 1 እንደዚህ አነባለው አዲስ ትርጉም ላይ ነው እኔ ያስኩት ከዚያም እግዚአብሔር ሙሴን አለው አንተና ከግብጽ ያወጣው ህዝብ ይህንን ስፍራ ለቃችሁ ለዘርህ ሰጣለሁ በማለት ለአብርሃም ለይስሐቅ ለያዕቆብ በመሐላ ተስፋ ወደ ገባውላችሁ ምድር ሂዱ መልአክን በፊት በመልአክ ከነዓናውያንን አሞራውያንን ኬጣውያንን ፈሪዛውያንን ኤዊያውያንን ኢያቡሳውያንን አስወጣለሁ ማርና ወተት ወደምታፈሰው ምድር ውጡ ነገር ግን አንገተ ደንዳና ህዝብ ስለሆናችሁ በመንገድ ላይ እንዳላጠፋችሁ እኔ ከናንተ ጋር አልሄድም እንያላቸው ነው ያለው እኔ የለሁም እንጂ ሁሉ ነገር የምትፈልጉት ነገር አል ከግብጽ ወጣችሁበት ምክንያት ከነአን ነው ወተትና ማር መታፈሰው ምድር ነች እሷንም ምድር አሁን ለመውረስ ሂዱ ብቻችሁን ደግሞ አይደላችሁም ከፍልፊት ያሉ አስፈሪ የሆኑ ሰራዊቶችን ወይም ደግሞ የሌሎች ሀገር ነገስታትን የሚመታቸውን መላእክ በፊታችሁ እልካለሁ የሚጎድልባችሁ ነገር አይኖርም እኔ ግን የለሁም እግዚአብሔር እኔ የለሁም የሚያስፈልጋችሁ ነገር ግን በሙሉ አለ የምትፈልጉት የጓጓችሁለት ለመገባት ከግብጽ የወጣችሁበት ምክንያት አለ እሱ በፊታችሁ አለ ትገባላችሁ ሙሴ አለ ከዛ ባደሙ የእግዚአብሔር መልአክ ደግሞ በፊታችሁ ይሄዳል እኔ ግን የለሁም ቁጥር 15 ከዚያም ሙሴ እንዲህ አለው ሃለዎት ከኛ ጋር ካልሄደ ከዚያ ትስደደን አንተ ከኛ ጋር ካልሄድክ አንተ በእኔና በህዝብ መደሰት ሌላው እንዴት ያውቃል ጥያቄ ምልክት እኔና ህዝብስ ከገጸ ምድር ከሚገኙት ከሌሎች ህዝቦች ሁሉ ልዩ የሚያደርገን ምንድነው ሌላ ጥያቄ ምልክት የእግዚአብሔርን ቃል አንብቤ ጥቂት ስነግራችሁ እንደነበረ እዚህ ቦታ ላይ እግዚአብሔር ታሪኩን ታቁታላችሁ ዘጸአት ምዕራፍ 32 ላይ ሙሴ ከተራራ በወረደ ጊዜ ህዝቡ ጥጃ ሰርቶ የነበረውን ታሪክ ታቁታላችሁ የነበረው ሁኔታ ደስ የሚል ነገር አልነበረም ሙሴ እግዚአብሔር የሰጠውን ህግ ጸላቱን ይዞ በሚወርድበት ጊዜ ሙሴ ስለቆየ ብለው አሮንን ጥጃ አሰርተው ጥጃ በወርቅ ጥጃ አሰርተው አምላካችን ይሄ ነው ከግብጽ ያወጣን ይሄ ነው ብለው ታላቅ ፈሽታ ነበረ ሙሴ ከተራራ በሚወርድበት ጊዜ በዚህ ጉዳይ ደግሞ እግዚአብሔር አዝኗል ከግብጽ ምድር ያወጣው ህዝብ እኔ አምላክ ብንሆንለታለሁ አምላኩ እኔ ነኝ ባለቤቱ እኔ ነኝ ትዝላችሁ ከሆነ እንደውም ፈርዖንን ሲል የነበረው ህዝቤ ነው ያመልከኝ ዘንድ ህዝቤ መንበል ልቀቅ እግዚአብሔር ህዝቡ ለማድረግ ያንን በባርነት የሚኖር እንግዲህ በባርነት የሚኖር ጭቃ የሚያቦካ በግብጽ ላይ ያለውን ህዝብ እኔ ነኝ አምላኩ ጦት ወደኔ ወጥቷል ያመልከኝና ያገለግለኝ ዘንድ ስለምፈልግ ህዝቤ ልቀቅ ብሎ ያወጣው እግዚአብሔር ነው በጸናች እጅና በበረታች ክንድ ህዝብ ከወጣ በኋላ ግን አስቸጋሪ ህዝብ እንደነበረ ታያላችሁ በየምራፉ ያለቅሳሉ በየምራፉ ይጮሃሉ እንመለስ ይላሉ የሆነ ነገር ሲመጣባቸው አይችሉም እግዚአብሔር ግን በምድረ በዳ የሚያስፈልጋቸውን በሙሉ እያደረገ ቀንቀን እንደውም በደመና አምድ ማታ ማታ በእሳት አምድ ሆኖ ከህዝቡ ጋር እግዚአብሔር ሆኖ ቢያምፁ ማንዳንዴ ቢያጉረመርሙ ማንዳንዴ ቢያስቸግሩ ማንዳንዴ አላምንም ቢሉ ማንዳንዴ እግዚአብሔር ግን ከህዝቡ ጋር ሆኖ አብሯቸው በምድረ በዳ ይሄድ ነበረ እዚህ ክፍል ላይ ግን በሚገርማችሁ ሁኔታ እግዚአብሔር ሙሴን ጠራውና እንደዚህ አለው ይሄ ህዝብ የሚፈልገው ከነአንን ነው አይደል አዎ ከናን ትገባላችሁ ህዝብ ወተትና ማር ታፈሳለች የተባለችውን ያ ከግብጽ ምድር ሰምተው የወጡትን ያቺን ምድር ነው የሚፈልገው አዎ አሁን ይህንን ህዝብ ይዘ ወደ ተባለላችሁ ምድር ትሄዳላችሁ ይሄ ደስ የሚል ዜና ነው አሁን ሊያሳርፋቸው ነው እግዚአብሔር ማለት ተቀበዝብዘዋል መሀል ላይ እኮ ጥጃም የሰሩት ሙሴም የለም በቃ እግዚአብሔርም የለም ስለዚህ ጥጃ ስራልን ሲሉ እኮ በቃ አምላካችን ይሄ ነው ለምን እግዚአብሔር ጥሎን ሄዷል ነው እኮ መልእክቱ የነበረው ነገር ግን ዘጸአት መጽሐፍ ምዕራፍ 33 ላይ እግዚአብሔር የወሰነ ይመስላል በቃ ይህንን ህዝብ እንደውም እግዚአብሔር ተጠንቅቆ ነው ታውቃላችሁ ይህንን ህዝብ ከማጠፋው ይልቅራል ምክንያቱም አንገተ ደንዳና ህዝብ ነው አስቸጋሪ ህዝብ ነው እግዚአብሔር ደግሞ በአምላክነቱና በክብሩ አይደራደርም በአምላክነት ጉዳይ በሌሎች ነገሮች እግዚአብሔር ሊደራደር ይችላል በአምላክነት ጉዳይ ግን እግዚአብሔር አይደራደርም ለዚህ ነው የእስራኤል አምላክ እግዚአብሔር ሌላ ጣዖት አይኖር በመጀመሪያ ደረጃ ህጉን አንደኛ የሰጣቸው እሱ ነው ከኔ ሌላ አማልክትን አታምልክ የሚል አይፈልግም በአምላክነቱ ጉዳይ አይደራደርም ስለዚህ ህዝቡን የሚወድ እግዚአብሔር የገባላቸውን ተስፋ እንደሚሰጣቸው አረጋገጠለት ለሙሴ ከነአን ነው ትገባላችሁ አለ እግዚአብሔር ቀደም ሳነበላችሁ እንደነበረ ትገባላችሁ አንተና ከግብጽ ያወጣው ህዝብ ይህን ስፍራ ለቃችሁ የማልኩላችሁን ምድር ለመውረስ ትሄዳላችሁ አለ እግዚአብሔር ምድሪቱን አልከለክላችሁም ማለት
የቋመጣችሁለትን ምድር አልከለክላችሁ በመረበዳ ዋጋ እየከፈላችሁ ያቺን ምድር ለማውረስ የጓጓችሁላትን ምድር እሰጣችኋለሁ አለ እግዚአብሔር አልገብቻለሁ እንደምሰጣችሁ አልከለክላችሁም ይሄንን ህዝብ ይዘ ታወርሳላችሁ እሱም ብቻ አይደለም በመንገድ እነኚህ ቅድም ያነበብኩላችሁ ነገስታት ስለሚያጋጥሟቸው የሚዋጋላችሁን መልአክ ከፊታችሁ ሰዳለሁ አለ እግዚአብሔር ከዛ በኋላ ግን ቁጥር 4 ላይ ምን አላቸው እኔ ግን ከእናንተ ጋር ሁሉም አለ እኔ ግን የለውም የጓጓችሁለት ነገር ታገኛላችሁ እኔ ግን የለውም የጸለያችሁበትን እሰጣችኋለሁ እኔ ግን የለውም አሁን ይሄ ቃል የሚያስደስት ይመስላል አይደል ቀጥሎ ግን ስታነቡ ይሄንን መልእክት የእስራኤል ህዝብ በሰማ ጊዜ አዘነ ግን ቃላቶቹ ጮቤ የሚያስረግጡ አይደሉም ሁሉም አለ እግዚአብሔር የለም ለእስራኤል ጮቤ ያስረግጥም ለሙሴ ደስ የሚል መልእክት አይደለም ከዛ ያነበባችሁ ስትሄዱ ልክ ቁጥር 15 ላይ ሙሴ መናገር ጀመረ ሙሴ እግዚአብሔርን እንደዚህ አለው ሃለዎት ከኛ ጋር ካልሄደ ከዚያ አትስደደ ለምን እንሄዳለን ሃለዎት ከኛ ጋር የማይሆን ከሆነ ሃለዎት ማለት መገኘት ያንተ ከኛ ጋር መሆን ከኛ ጋር የማይሆን ከሆነ አትስደደን አንተ ከኛ ጋር ካልሄድክ አልተደሰትክብን ማለት ነው በእኛ ሌላው ህዝብ በእኔና በዚህ ህዝብ አለመደሰትን ነው የሚያየው እግዚአብሔር በእኛ ደስ አላለህም ማለት ነው ምድሪቱን ሰጥተናል እንጂ መልአክ ልከልናል እንጂ ያስፈልገንን ታረግልናል እንጂ አንተ ከኛ ጋር መሆን ነው ያንተ ደስታ ደስተኛ የምትሆነው አንተ ከኛ ጋር ስትሆን አይደል አለ ደስተኛ የሚያደርግህ እኮ እሱ ነው እግዚአብሔር ደስተኛ እኮ የሚያደርግህ አንተ ከኛ ጋር ስትሆን ታቃላችሁ አይደል ትልቁ የእግዚአብሔር ደስታ ህዝቡ እንደሆነ ታቃላችሁ አይደል ትልቁ የእግዚአብሔር ደስታ አንተ እንደሆንክ አንቺ እንደሆንሽ በሚገርማችሁ ሁኔታ እናንተ ከእግዚአብሔር ጋር ስትሆኑ ደስ ከሚላችሁ በላይ አምላክ ከእናንተ ጋር ሲሆን ደስ እንደሚለው ታውቃላችሁ ግን እግዚአብሔር የሰው ልጅ የመፍጠሩ ዓላማ ፍጥረትን የማበጀቱ ዓላማ ትልቁ ሰውን በመልኩና በአምሳሉ ፈጥሮ ከሰው ጋር የመሆን ፕሮግራም ከሰው ጋር አብሮ ፌሎሺፕ የማድረግ ፕሮግራም ደሆነ ግን ስንቶቻችሁ ታውቃላችሁ የእግዚአብሔር ደስታ እግዚአብሔር ከህዝቡ ጋር መሆኑ ሁሉ ልስጣችሁ አለ እግዚአብሔር መልአክ ልላክላችሁ አለ እግዚአብሔር ተነሱና ሂዱ ወረሱ አለ እግዚአብሔር ህዝቡ አዘነ ሙሴ አዘነ ቁጥር 15 ላይ ሙሴ እንደዚህ ያለው እግዚአብሔርን ሃለዎት ከኛ ጋር ካልሄደ ምድሪቱ ትቅርብን ባፍንጫችን ትውጣ ያቺ ወተትና ማር ታፈሳለች የተባለችው ምድር ገና እዛ ግብጽ በባርነት እያለን የሰማናት ያቺ ምድር ትቅርብን አትስደደን ምድረበዳው ካንተ ጋር ምድረበዳው ካንተ ጋር ምግብ የሌለበት ካንተ ጋር ውሃ የሌለበት ካንተ ጋር ይመቸናል አለ ሙሴ ወንድሞቼና እህቶቼ ትልቁ ትርፋችን ከእግዚአብሔር ምናገኘው ሳይሆን ትልቁ ትርፋችን ራሱ እግዚአብሔር ነው ايه من راوي النجر يقول عدال موت يمسطال ايه بمر لا متفلقو متفلقو انه من لمنو نجر جيتاوي 999 متلو نجر سما ازيچو دبر زيت ان انتنا باهيا هيدو يونه نجر لا تنكبال ياغنيوتال ترفاچم منو تاقال ترفاچن ايኛ አምላክ ነው ترفاچن እግዚአብሔር ነው ዛሬ ማታ ጌታ ምስክሬ ነው ምንም ነገር ሊቀር ይችላል በዚህ ማታ ግን ሃለዎቱን አትርፋችሁ ትሄዳላችሁ ልስጣችሁ አለ እግዚአብሔር የጓጓችሁለትን ልስጣችሁ ግዴለም ጦርነት የማይበዛባችሁ ብርቱ መልአኬን በፊታችሁ ልካለሁ ነገስታቱን ይጨርስላችኋል የናንተ ድርሻ ገብቶ መውረስ ነው ተንፈላሶ መኖር ነው ማር እየበሉ ወተት እየጠጡ መኖር ነው ሙሴ እንደዚህ አለ አንፈልግም አትስደደን ምድረበዳይ መቸናል ወንድሞቼና እህቶቼ የእግዚአብሔር ሃለዎት እግዚአብሔር ለኛ ልዩነታችን ነው ፎቅ አይደለም ልዩነታችን መሬት አይደለም ልዩነታችን ገንዘብ አይደለም ቪዛ አይደለም ልዩ የሚያደርገን ከኛ በፊት ብዙ ፎቅ ያላቸው ከኛ በፊት ብዙ መሬት ያላቸው ከኛ በፊት ብዙ ሀገር የሄዱ ሁሉን ያገኙ ብዙ ሰዎች አሉ ልዩነታችንን በዚህ ማታ ልንገራችሁ ሙሴ እንደዚህ ያለ እኛን ከሌላው ህዝብ ልዩ የሚያደርገን ምንም እኮ አይደለም ሃለዎት ነው አንተ ራስህ አለ ልዩነታችን እግዚአብሔር ነው ኢየሱስ 30 ዲናር የምናተርፍበት የንግድ ቤታችን አይደለም አገልግሎት ወንጌል የተከተለው ጌታ ትርፉ ገንዘብ አይደል ትርፉ ራሱ ነው እግዚአብሔር በግልጽ ለህዝቡ እንደዚህ አለ በቃ ሂዱ አለ መልአክ ልካለሁ ያላችሁትን ታገኛላችሁ ትወርሳላችሁ የሚቀርባችሁ ነገር የለም እኔ ግን ሃሌድም ሲል አይ አንተ ካልሄድክ አለ አትስደድ አንተ ካልሄድክ እኛ ምን ንቀር ቀጥሎ ሲነግረው መደሰትን እኮ እኛ አናቅም ደስታ እኮ አንተ ደስታ እኮ ከኛ ጋር መሆነ ነው ሂዱ አልከን ማለት በእኛ አልተደሰትክም ማለት ነው አልተደሰትክብንም ማለት ነው እኛ ትርፋችን ታዲያ ምንድነው እኛ ልዩነታችን ከሌላው ቆይ ልዩም ያደርገን ታዲያ ምንድነው ሌላው ያለው ህዝብ
እኛ ሊኖረን ይችላል አይኖረንም ይችላል ከኛ በላይ ያላቸውም ደግሞ ብዙዎች አሉ። ግዴላችሁ እዚህ ያላችሁ ወንድሞቼ እናቶች በፍቅር መንገራችሁ ምንም ነገር ሊቀር ይችላል ሊመጣም ይችላል። መጣ ቀረ አይደለም ጨዋታው ከመጣ እንኳን መጣ ከቀረ እንኳን ቀረ። ይላችሁ ግዴላችሁ ትልቁ ትርፋችሁ ልንገራችሁ ትልቁ ትርፋችሁ ሃለዎት ነው። ትልቁ ትርፋችሁ ራሱ እግዚአብሔር ነው። በቃ አንሄድም አለ ሙሴ አንሄድም ቀልዩ የሚያደርገ ነገር ስለሌለ እኛ ምን አንልም አንሄድም። አሳ ከውሃ ባወጣችሁት ደቂቃ መኖር እንደሚያቆም እንደዛ እንዲሁነንኛ ከተገኘንበት ምንጭ ከተላቀቀ ለኛ መኖር መተንፈስ አይደለም ለኛ መኖር ማግባት አይደለም ለኛ መኖር ጥሩ ቤት ውስጥ መኖር አይደለም። ይሄንን አሁን ምልን ነገር ያለ እግዚአብሔርም ታገኘዋለህ ተመነኝ ያለ እግዚአብሔር ይገኛል። እናንተና ፎቅ የሰሩት ጸልየው እንዳይመስል ጸልየው አይደለም እዛ ሰፈር ያለ እግዚአብሔር መሬት አላቸው ያለ እግዚአብሔር ፎቅ አላቸው ያለ እግዚአብሔር ትዳር አላቸው ያለ እግዚአብሔር ገንዘብ አላቸው ያለ እግዚአብሔር ብዙ ነገር አላቸው ግን ያለ እግዚአብሔር ነው። እሱ አይደለም መኖር ኑሮ እሱ አይደለም። ለዚህ ነው ኤፌሶ መጽሐፍ ምዕራፍ 2 ላይ በበደልና በኃጢአታችሁ ምክንያት ሙታን ነበራችሁ በስጋ የኖሩ ላሉ ሰዎች ነው የተጻፈው ለሞቱ ሰዎች እንዳይመስል ግን ሚኖሩት ኑሮ ምን እንደሚለው ታውቃለህ የሙታን እየሞቱ ነው ሚኖሩ የሞቱ ሰዎች ነው ሚኖሩት። ከእግዚአብሔር ውጪ ህይወት ሞት ነው። አንድ ቃል ይግለጠው ሞት። ያለምንጫችን የምንኖረው የተኛውም ስጋዊ ኑሮ ስኬት የሚባሉ ነገሮች ብደረድሩ ያለ እግዚአብሔር ሞት ነው። ዛሬ እኔም ትውልድ መልእክቱ መንፈስ ቅዱስም የተናገረኝ ወንድሞቼና እህቶቼ ወደ ሃለዎቱ እንመለስ። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ከርሱ ጋር ያለን ንብረት በግንድና በቅርንጫፍ አድርጎ ምሳሌ አድርጎ ጌታ ይናገራል። እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ አባቴ ደግሞ ገበሬው ነው። ደጋግሞ በዚህ በዮሐንስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ ክርስቶስ ሊያስተላልፍ የፈለገው ትልቁ መልእክቱ ትልቁ የክፍሉ መልእክት ያለ እኔ ምንም ልታደርጉ አትችሉም። ለዚህ ነው ያለ ግንዱ ያለ እኔ እያለ ደጋግሞ ጌታ ይናገር። ቅርንጫፍ ፍሬ ማፍራት ካለበት የሚያደርገው ትልቁ ነገር ከግንዱ ጋር መጣበቅ ብቻ ሌላ ተጨማሪ ነገር ቅርንጫፍ አያደርግም። ፍሬ እንዲያፈራ የተፈለገ ቅርንጫፍ ምክንያቱም ዓላማው ፍሬ ማፍራት ከሆነ የቅርንጫፍ ዓላማ ምንድነው? ቅርንጫፍ ፍሬ ማፍራት ነው ዓላማው። ፍሬ ግንድ ላይ የለም፣ ፍሬ ያለው ቅርንጫፍ ላይ ነው። አባቱ ደግሞ የሚፈልገው ፍሬ ነው። ፍሬን ለማግኘት ይመጣል። አባቱ ሲመጣ ፍሬ የማያፈራውን ቅርንጫፍ አላፈራም ያለውን ቅርንጫፍ ይቆርጠዋል። ለማፍራት የሚታገለውን ደግሞ ይገርዘዋል። የአባት ፍላጎት ከግንዱ ጋር የተጣበቀ ቅርንጫፍ ሁሉ ፍሬ እንዲያፈራ ነው። ፍሬ እንዲያፈራ የሚያደርገው አንድ ቅርንጫፍ ግን ባጭር አማርኛ ከግንዱ ጋር ያለው መጣበቅ ብቻ ነው። ምክንያቱም ለቅርንጫፉ ግንዱ የሚያስፈልገውን ነገር በሙሉ ይሰጠዋል። ፍሬ ለማፍራት የሚያስፈልገው ነገር በሙሉ ግንዱ ውስጥ ነው ያለው። ቅርንጫፍ ከራሱ የሚያመጣው ምንም ነገር የለው፣ ግንዱ ነው። ከግንዱ የተቀበለውን ነው የሚያፈራው። ስለዚህ ጌታ እንደዚህ ያለ፣ በተለይ ደግሞ ቁጥር 5 ላይ እኔ የወይን ተክል ነኝ እናንተ ቅርንጫፎች ናችሁ፣ ማንም በእኔ ቢኖር በማን ቢኖር በእኔ ቢኖር ይቀጥልና እኔም በእርሱ ብኖር እርሱ በእኔ እኔ በእርሱ እርሱ ማ በእኔ የኖረው እኔ ደግሞ በእርሱ የኖርኩት እርሱ ምን ያደርጋል? ብዙ ፍሬ ያፈራል ይልና ያለ እኔ ምንም ልታደርጉ አትችሉም። 4 ነጥብ አለቀ። በጣም ግሬት የሆነ ክርስትናን መኖር ትፈልጋላችሁ? በጣም ደስ የሚል አሸናፊነት የከበበው አገልግሎት እንዲኖራችሁ ትፈልጋላችሁ? በሚመጣው ዘመን በክርስቶስ ኢየሱስ ያገኛችሁት ይሄ የዘላለም ሕይወትን ገልጣችሁ በብርሃን በአሸናፊነት መኖር ትፈልጋላችሁ? ትልቁ አቅማችሁ ልንገራችሁ፣ ያለ እርሱ ግን ይህንን ሕይወት መኖር አትችሉም። ማወራል ስለ መኪና መግዛት አትችልም እያልኩ እንዳይመስል፣ እመነኝ፣ 4 መኪናም ይኖራል። ያ ፎቅ አይኖርም። አሜሪካ ትሄዳላተ ደም ከአሜሪካና ከሞት ይላል አበሻ ራሱ ማንንም አይቀርም። የጓጓ ዊቢ ኖረኝ ያልከው ነገር ግድ የለም ጌታ ምስክር ይኖራል። አንዳንድ ጊዜ ባንተ ነብይብም ይኖራል። ባንተ ነብይብ ሁሉ በቃ ምክንያቱም በየመ አሁን እየሰራ ባለ መንገድ ላይ ያጋጥማል። አለቀ፣ ታገኛለህ፣ ትነዳለህ፣ ትኖራለህ፣ ቤት ይኖራል፣ መሬት ይኖራል፣ ምናምን ይኖርሃል። ግን በክርስቶስ ኢየሱስ የተቀበልከውን የዘላለም ሕይወት በአሸናፊነት ገልጠ በብርሃን እየተመላለስክ ጌታን መስለ መኖር ከፈለክ ግን፣ መንፈሳዊ ፍሬ ማፍራት ከፈለክ ግን፣ ግሬት የሆነ ክርስቲያን መሆን ከፈለክ ግን ያለ እርሱ ምንም ነገር ማረግ ሙሴ ገባው እንዴ አረ ይቅርብን ከነአን ባፍንጫችን ትውጣለ አንፈልግም ይቅርብን ከ
ደናኔ ቅር መላእክም አረ መከለ መላእክም ቢቅር ምን ፈልገው ማን ነው ሃለዎትን አንተ ከኛ ምክንያቱም አንተ ከኛ ጋር ቆንክ ተደስተሃል ማለት ነው ለካ የእግዚአብሔር አብሮነት ለእግዚአብሔር ከኛም ደስታ መጻፍ ሲናገርኩ የእግዚአብሔር ደስታ ኃይላችሁ ነው ሲል እግዚአብሔር ኃይል የሚሆንላችሁ ከተደሰተ ከናንተ ጋር ስለሚሆን ስማሲ መጻፍ ሲናገር ሐዋርያ ሥራ ምዕራፍ 10 ላይ ቁጥር 38 እንደዚህ አይደል እንዴ ሐዋርያው ጴጥሮስ ያለው ስለ ኢየሱስ ሲናገር እግዚአብሔር ጌታ የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው ከዛስ እርሱ በሚሄድበት ሁሉ በዲያብሎስ የተገዙትን ነጻ ያወጣ እየፈወሰ ይልና በመጨረሻ ላይ እግዚአብሔርም ከእርሱ ጋር ነበር ምን ማለት ነው በአገልግሎቱ በእያንዳንዱ ነገር እግዚአብሔር አብሮነቱን ከኢየሱስ ጋር አድርጓል ስለዚህ ኢየሱስ በሚያገለግልበት ኢየሱስ በሚገባበት ኢየሱስ በሚወጣበት በሁሉ ቦታ ላይ የእግዚአብሔር አብሮነት ከኢየሱስ ጋር በተገለጠ ሁኔታ እንደነበረ እንደዛ እኔ ልባርካችሁ እንደ እግዚአብሔር ሰው ከዚህ ቤት ስትወጡ የእግዚአብሔር አብሮነት በተገለጠ ሁኔታ ከእናንተ ጋር ይሁን ስሙኝማ አንድ ታሪክ ላይ አንብቤያለሁ ስለ ካትሪን ኩልማን ያኔ እንደዚህ አይነት ቲቪ ቻናል የግል ስላል ነበር ካትሪን ኩልማን አገልግሎቷን በቢቢሲ ነው መታስተላልፈው ያኔ የነበረው ትልቁ የዜና ጣቢያ ቢቢሲ ነበር የቢቢሲ ጋዜጠኞች የመሰከሩት ምስክርነት ነው ያነበብኩት ምገርማችሁ ካትሪን ኩልማን የምታስተላልፈበት ቀን አለ ላይቭ ነው የሚተላለፈው እና በዛ ቀን ወደ ሬዲዮ ስቴሽኑ መሄድ አለባት እና ትልቁ ቢልዲንግ ነው የቢቢሲ ቢልዲንግ ሰሁሉ ስራ እየሰራ ካትሪን ኩልማን ወደ ቢልዲንግ ስትገባ ቢቢሲ ቢልዲንግ ስትገባ እሚገርማችሁ እዛ የነበሩ ስራ የሚሰሩ ሰዎች በተከላላ የሆነ መገኘት የሆነ ሃለዎት የሆነ ነገር ይስማቸው ነበር መሰከሩ እሚገርማችሁ ሳያዩት ካትሪን ኩልማንን ሳያዩት እንደዚህ ላሉ ካትሪን ኩልማን ገብታለች አሁን ማለት እግዚአብሔር ሃለዎቱ ካንተ ጋር ሲሆን ባይ ዘ ዌይ ኦርዲነሪ አትሆን እግዚአብሔር ካንተ ጋር የተገለጠ አብሮነቱን ከሰጠ በፊት አጋንንት መቆም አይችልም በኢየሱስ ፊት አጋንንት ቆማል ወይ በፍጹም ተገስጾ ነው ያሰጣው አረ አይደለም ሲገስጽ ታዩታላችሁ ኢየሱስ አረ አጋንንቱ ራሱን ይገልጣል እንጂ ተገለጠ አይልም ኢየሱስ ዛሬ ማታ ይሄን አለውንቱን እግዚአብሔር ይሰጣናል አሜን ነው ወይ እኔ መኖር አልችል ስምህን ሳልጠራ አንተ በህይወቴ አለ ትልቅ ስፍራ አለ ትልቅ ስፍራ እኔ መዋል አልችል ስምህን ሳልጠራ አንተ በህይወቴ አለ ትልቅ ስፍራ አለ ትልቅ ስፍራ